ነው መስቀል ጌታችን ነው መስቀል የነፍሳችን መዳኛ ነው አይሁድ ይሉታል እኛ ግን እናምነዋለን ያመነውም እኛ በመስቀሉ እንድናለን ድነናድን ሰላም ጤና ይስጥልኝ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የማምላክ ወዳጆች በክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን ሰላማችሁ እንደ መደራሸዋ እንደ ሰማይ ከዋክብት ለሁሉ እግዚአብሔር በእያላችሁበት ሰላማችሁን ያብዛልን ይሄን ዓለም አትምሰሉ ክፉን በልብ አትትከሉ ሊገናኛቸው ወጥቶ ትረዱኝ ዘንድም በሰላም ወደኔ መጣችሁ እንደሆነ ልቤ ከናንተ ጋር እንደሆነ ይሆናል ለጠላቶቼ አሳልፋችሁ ልትሰጡኝ መጣታችሁ እንደሆነ ግን በእጄ አመጻ የለብኝምና የአባቶቻችን አምላክ ይመለከተዋል ይፈርደዋልም አላችሁ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 12 ቁጥር 13 ውድ የተዋህዶ ቤተሰቦች በያላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ ጸረ ኦርቶዶክስ ባለስልጣናት የመስቀሉን እንቅፋት አትሁኑ መስቀሉ ክብራችን መስቀሉ ውበታችን መስቀል ኃይላችን ነው በአለም ዙሪያ በአለማችን እጅግ ብዙ በርካታ ሀገራት ግዙፍ መስቀልን በየከተማቸው አቁመዋል ከስሩም ብዙ ፕሮጀክቶችን እየነደፉ የሀገር ሰዎችን ከነቤተሰቦቻቸው የውጪ ጉብኝትን እየሄዱ ይጎበኛሉ በአዲስ አበባ እንቁ ደብረ ልደታ ለማርያም ቤተ ክርስቲያን የሚገነባው ግዙፍ መስቀሉ ለሀገርም ለቤተ ክርስቲያንም ትልቅ ክብርና ውበት ያለው ቅርስ ነው በዚህ ግዙፍ የመስቀል ፕሮጀክት 64 ሜትር ከፍታ ያለው ግዙፍ መስቀል ሲሆን በውስጡ ፓራሜዲክ ሊፍት የሚገጠምለታል በዚህ ግዙፍ መስቀል ላይ 40 ሜትር ከፍታ ላይ መላው አዲስ አበባን ፍንትው አድርጎ የሚያስቃኝ መቻ ሰገነትም ይኖረዋል በተጨማሪም ዓለም አቀፍ ጥናትንና ምርምርን በማከል ያለው ሲሆን ከተራራው ስር በግማሽ ተከፍሎ የሚሰራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ጥንታዊ ታሪኳን የሚያስቃኝ ግዙፍ ሙዚየም ጉብኝቶችም በቀጥታ እንዲከታተሉም የሚያስችል የድጓ የዝማሬ የቅዳሴና ያቋቋም 8 ክፍሎችን ያሉት ምቹ መማሪያ ለህዝቡ ክፍት የሚሆነው እስከ 5000 ሰዎችን የሚያስተናግድ ግዙፍ አምፊቲያትር ግዙፍ የደመራ ፕላዝማ የአበቦችና ያሽና የሀገር በቀል ዛፎችም ፓርክና የመሳሰሉት ይህ ግዙፍ የመስቀል ፕሮጀክት ያካትታል በአሁኑ ሰዓት ግንባታው 22 ሜትር ከፍታ ላይ ደርሷል እጅግ የሚያሳዝነው የአብይ አህመድ መንግስትና ሁልጊዜም ኦርቶዶክስን አንድ ነገር ለመስራት ሲንቀሳቀሱ አይናቸው ደም ይለብሳል በውስጣቸው ያለውም እርኩስ መንፈስ ክፉኛ ይጨነቃል ከዚህ በፊትም በአዲስ አበባ ፒያሳ አካባቢ የገነት ጽጌ ቅዱስ ጊዮርጊስ አካባቢ ወጣቶች ሰንበት ተማሪዎች አንድ ታላቅ ሐውልትን በጊዜያዊ ለጥምቀት በዓልን ዝግጅት አቁመው ነበር በዚህ የጥንት ሥራ ማሳየት የፈለጉት ኢትዮጵያዊ ቤተክርስቲያናትን በእግዚአብሔር መዳፍ ላይ ሆና የሚጠብቀው መሆናቸውን ለማሳየት ነበር። አዳነች አበቤና አብይ አህመድ ግን ኖሌን ሐውልት ይመስላል በለማለት ወዲያውኑ አስፈረሷቸው። እንዲህም አገር በድንቁርና ስትመራ ሁልጊዜ ህዝቡ ሲሰቃይ ይኖራል። የኢትዮጵያ ህዝብ አሁን ግን መሳሪያውም አብይ አህመድ ጸሮ ኦርቶዶክስ አስመሳይ በመላሱ አጣ ላይ መሆኑን አውቀ ተስሩ ነቅለህ ለመጣል መታገል አለብህ አለያም ዘመንህን ሙሉ ለሙሉ ስታለቅስ ትኖራለህ መምህር ታሪኩ አበራ ገጽ ላይ የተገኘ ፔጅ ጽሑፍ ነው አፋይ ማርያም ልጅ ነኝ ለሚመለከተው በሙሉ እኔ ተዋህዶ ነኝ እኔ ለመስቀሉ ያገባኛል እኔ መስቀሉን እከተላለሁ የመስቀሉን ትርጉም ገብቶኛል ላለ ሰው በሙሉ ይህንን ሐሳብ ሼር እንድታደርጉ በአክብሮት ጠይቀናል ሁሉም መክሊቱን ይጠቀም ዘንድም አግባብ ባለው ሥራ አካሄዳችን መንፈሳዊ በሆነ መንገድ ሁሉ ልንፋለሙ ይገባል ቤተክርስቲያናችን ከዚህ በፊት ብዙ መከራዎችንና ስቃዮችን አሳልፋለች አሁን ግን የሚመጣብን ከወደፊቱ ደግሞ የሚጠብቀን እጅ
እጅግ በርካታና ለንቋቋሙ ከመንችለው በላይ ሲስተማዊ በሆነ መንገድ ስለሆነ እኛም በጸሎትና በሲስተም ነቅተን ቤተክርስቲያናችንን እንድንጠብቅ አደራላለሁኝ። ይህ የቤተክርስቲያናችን ድምጽ ነው። እኔ የኩሌን እኔ የበኩሌን እኔ ያቀመን አደረኩ። አንተስ አንቺስ? ሁላችንም ከቤተክርስቲያን አባቶቻችን ጎን ሆነን የቤተክርስቲያናችንን እንባ እንድንጠብቅ አደራላለሁ። አፋይ ማርያም ልጅ ነኝ። ይህ ቲዩብ ነው። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በእያላችሁበት ሰላማችሁን ያብዛልኝ። ሻሎም። ይሄን ዓለም አትምሰሉ ክፉን በልብ አትትከሉ። እንቃወም እንዳይጠምደን በጨለማ